كوم نبت نو من كتلو تزيلا شوال مراف هاي عند شرسنا لاند كفل زاري عديس تمرتنا من جمرو مراف هاي ولتن يجيت هتاك قامي وتشنا يمش أرش أورات بميل رئيس نزاري من نمارو يمش أرش أو مش أرش على يدرس إنه عندما تاكو تاون هاموس درسنا نا عربي أو هاموس يجازل عربي سكالال كذا ليلا مراف لولك زاري كمراف هاي ولت كتر عندي جمروس ككتر هاي سوست يعلون إنه منات أنا بجيت هتشن بيسوس أنا بالو فاسي كام مي بالك إتابا الكربة የካህናት አለቆችና ጻፎችም እንዴት እንዲያጠፉት ይፈልጉ ነበር ህዝቡን ይፈሩ ነበርና ሰይጣንም ከ12 ቁጥር አንዱ በነበረው ባስቆሮቱ በሚባል በይሁዳ ገባ ሄዶም እንዴት አሳልፎ እንዲሰጠው ከካህናት አለቆችና ከመቅደስ አዛዦች ጋር ተነጋገረ እነርሱም ደስ አላቸው ገንዘብም ሊሰጡት ተዋዋሉ እሺ ማለት ህዝብን በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር ፋሲካንም ሊያርዱበት የሚገባ ቂጣ በዓል ደረሰ ጴጥሮስና ዮሐንስንም የፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው እነርሱም ኮዴት እንድናዘጋጅ ተወዳለ አሉት እርሱም አላቸው እነሆ ወደ ከተማ ስትገቡ ማድጋው የተሸከመ ሰው ያገኛችኋል ወደሚገባበት ቤት ተከተሉት ለባለቤቱ መምሩ ከደቀ መዛሙርቴ ጋር ፋሲካን የሚበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ አሳያቸዋል በዚያም አሰናዱልን ሄደውም እንዳላቸው አገኙና ፋሲካን አሰናዱ ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ለበላ እጅግ እመኝ ነበር እላቸዋለሁና በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚ አልበላም አላቸው ጽዋውንም ተቀበለ አመስግኖም ይህንን ካቹ በመካከላቹ ተካፈሉት እላቸዋለሁና የእግዚአብሔርን መንግስት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ እንጀራንም አንስቶ አመሰገነ ቆርሶም ሰጣቸውና ስለናንተ የሚሰጠው ስጋዬ ይህ ነው ይህን ለመታሰቢያ አድርጉት አለ እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ ይጽዋ ስለናንተ በሚፈስ በደም የሚሆን አዲስ ኪዳን ነው ነገር ግን አሳልፎ የሚሰጠኝ እጅ ነው በማዕድ ከኔ ጋርናት የሰው ልጅስ እንደ ተወሰነ ይሄዳል ነገር ግን አልፎ ለሚሰጥበት ለዚያ ሰው ይወለት ከነርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር በጣም ከባድ ግን አስፈላጊ ትምህርት ነው ዛሬ የምንማረው የጌታ ተቃዋሚዎችን እናጠናና ከዛ ስለ ጌታ አራት ስለ ቅዱስ አራት ደግሞ ለሁለት ከፍለን ነው እናጠነው እና ሰዓት 1:10 15 ደቂቃ ደግሞ እንወያያለን ጥያቄዎችን አዘጋጅቻለሁ እንደምታውቁ ምዕራፍ 22 ቁጥር 1 የፋሲካ የሚባለው የቂጣ በዓል ቀረበ ይላል ቁጥር 1 ላይ እና ይሄ ፋሲካ በእንግሊዘኛው ፓስኦቨር የሚሉት ባይሁዶችም የራሱ ቃል አለው እና ጅማሬውን ትዚላችኋል ና ሁለት አይነት መልክ ነው ያለው ይሄ ፋሲካ ፍርድና ማዳን ውስጥ ያለበት እስራኤልን ፈርዖን ለ430 ዓመት ረግጦ ነው የገዛቸው ትዚላችኋል እና ህዝቤ ልቀቃለ አለቀም አለ እና ፈርዖን በሰይጣን ምሳሌ ግብጽ ደግሞ የዚህ ዓለም ምሳሌ ተደርጋ ነው የተቆጠረችው ስለዚህ የህዝቡ ጉልበት ስለጣመው ደግሞ በጣዖቶቹም ስለተመካ ህዝቡን አለቀም አለ እና በብዙ ዘጠኝ ነው መቅሰፍቶች አነጋገረው እና እሺ ይላል መልሶ ልቡ ይታበያል እና እግዚአብሔር በመጨረሻ ላይ ለሙሴ በጆሮ ሹክ አለ አሁን የመጨረሻ በግብጽ ላይ አልፋለሁ ከፈርዖን ጀምሮ ወፍጮ እስከምትፈጨው ድረስ የበኩርን ሰውም ሆነ እንስሳ እገላለሁ እና በግብጽ ቤት ሁሉ ለቅሶ ይሆናል ታላቅ ግዳ ይፈጸማል ነገር ግን እስራኤላውያን ይሄ የሞት መልአክ እንዳያገኛቸው አንድ ቤተሰብ አንድ ጠቦት ያዘጋጅ እና ጠቦቱን ይረደውና ደሙን በጉበንና በመቃኑ ላይ ይቀባው ስለዚህ ይሄንንም ወገባችሁን ታጥቃችሁ ጫማችሁን አርጋችሁ እና በትር ይዛችሁ በችኮላ ነው የምትበሉት ለምን ከመቀሰፍቱ የተነሳ ቶሎ ነው የሚያስወጣችሁ ለዘላለም መታሰቢያ ስለሚሆን ተጠንቀቅ በጉ ደም በተቀባበት ቤት ውስጥ ይዋሉ በውጭ የተገኘ ደሙ በራሱ ላይ ነው
ይሄንን እግዚአብሔር ለሙሴ ነገረው። ሙሴም ለእስራኤል ሽማግሌዎች ነገረ፣ እነሱም በግ አዘጋጁ ማለት ነው። እና ታሪኩ በጣም የሚገርም ነው። እንዲያውም ይሄ አሁን ያልኩ ወር ከግብጽ የምትወጡበት ወር የአመቱ የመጀመሪያ ወር ይሁን። አሁን ለኛ መስከረም ነው የመጀመሪያ፣ ለነሱ ኒሳን የሚሉት ከግብጽ የወጡበት ነው መጀመሪያ። እንዲያውም ልክ በወሩ በአመቱ የመጀመሪያ ወር ልክ በ10ኛው ቀን በጉን ታዘጋጃለህ እና 4 ቀን ትጨምርበታለህ። በጉን ያያየህ የዝግጅት ጊዜ ነው። ልክ 14ኛው ቀን ላይ የሞት መልአክ ይመታቸዋል ግብጻውያንን፣ እናንተ ግን ከግብጽ የምትወጡበት ቀን ነው። ይህንን ነው ፋሲካ ብለው የሚያከብሩት ትዚላቸዋል። ስለዚህ ሊጡ እርሾ የሌለው ስለሆነ ለማውካትም ጊዜ ስለሌለ በጀርባቸው ተሸክመውት ነው የወጡት እና ፋሲካ ከግብጽ የወጡበትን በእንዲህ ያለ መልክ ያከብሩታል። ግን ፋሲካን ካከበሩ በኋላ አንድ ሳምንት ደግሞ የዳስ በዓል ብለው አያይዘው እርሾ የሌለበትን ቂጣ እየበሉ የምድረ በዳ ጉዟቸውን የሚያስቡበት ጊዜ እና ማንኛውም አይሁዳዊ በአመት አንዴ ፋሲካ በእስራኤል እንዲገኝ ይገደዳል። እድሜ ሁሉ ተወስኗል የሚገኘው እና ለራሱና ለቤተሰቡ በግ የኃጢአት በግ ይዞ ቤተ መቅደስ ይመጣል እና ብዙ ግርግር የተፈጠረበት በዓል ነው። ስለዚህ ይህንን ፋሲካ ነው ጌታ ኢየሱስ የፋሲካው የሚባል የቂጣ በዓል ቀረበ ብሎ ሉቃስ ይዘገበልን። እና ጳውሎስ በግልጥ ይህንን ከኢየሱስ ጋር ያገናኘው አንደኛ ቆሮንቶስ 5:7 ላይ ፋሲካችን ኢየሱስ ታርዶልናል ይላል። ያ እስራኤሎች ከግብጽ ከፈርዖን እንዲወጡ ያደረጋቸው በግ እና የተቀባው ደም ድምፅ አለው ታውቃላችሁ። እና መልአኩን ፓስ ኦቨር እለፍ፣ እዚህ ቤት ዋጋ ተከፍሏል ብሎ ይጮሃል ያ በግ ደም። እና ግብጻውያኖች የሚጮ ስለሌላቸው ገደላቸው። ለእስራኤላውያን ግን የሚማልድ ደም ነበር ማለት ነው። የአቤል ደም ታውቃላችሁ ለክስ ነው የሚጮኸው። የወንድም ደም ከምድር ወደ እኔ ይጮሃል፣ ምን አደረግሃለው? አይደለም። ይሄ ግን የክርስቶስ ደም ወደ ሰማይ የሚያጋፍጥ ሳይሆን የሚማልድ ደም ነው ታውቃላችሁ። እኔ ሞቼለታለሁ እና አትንካው ነው የሚለው። የአቤል ደም ግን ተበቀልልኝ ነው የሚለው። ስለዚህ ነው የዕብራን ጻፊ ከአቤል ደም ይልቅ ወደሚሻል ወደ ክርስቶስ ቀርባችኋል ይላል። ወደሚያንቀጠቅጠው ወደ ሲና ተራራ ሳይሆን ወደ ጽዮን ተራራ በደሙ መረጨት በኩል ገባችሁ እያለ ምስጢርን ጳውሎስ ለዕብራውያን ይናገራል። እና ዮሐንስም ይሄ በግ ገብቶታል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በመንፈስ ቅዱስ በመነዳት ክርስቶስን ከፋሲካው በግ ነው ዮሐንስ መጥምቁ ያገናኘው። እና በዚህ አውድ ውስጥ ያለ ነው ይሄ ታሪክ የተጻፈው ማለት ነው። እና እስራኤሎች የፋሲካን በግ ያርዳሉ በአመት አንዴ። እና የኃጢአት ስርየትን ያገኛሉ። ነውር የሌለበት ወንድ ተባት የሆነ በግ ይቀርባል ማለት ነው። እና በጣም ብዙ ወደ 400,000 ሰው በዚህ በዓል ነበር ይላሉ። እንዲያውም ወደ 265,000 በጎች ታርደዋል የሚሉት በሁለት ሰዓት ውስጥ 265,000 በግ። በጣም ከባድ እንቅስቃሴ እንዳለዩ ከ2.5 ሚሊዮን አይሁዳዊ ባለበት ይህን ያክል በጎች የሚታረዱበት ልዩ በዓል ነው። እንዲያውም በዚህ ግርግር ሃይማኖታዊ ግርግር የፖለቲካም ቀውስ እንዳይፈጠር እነ ጲላጦስ ራሱ ከቤተ መንግስት ወጥተው ከተማ ተቀምጠዋል። ከባባድ ፌዴራል የሮም ወታደሮች ይቆጣጠራሉ። እንዲያውም ሉቃስ ይጽፍልን የካህናት አለቆችና ጻፎች እንዴት እንዲያጠፉት ፈልገው ነበር፣ ህዝቡን ፈሩ ይላል። ህዝቡ በጣም ብዙ ነው፣ ኢየሱስን ይንጠለጠሉበታል። እነሱ ግን ይሄን የፋሲካ እውነተኛ በግ ሊገሉት ይፈልጋሉ። በጣም የሚያስገርም ነው። የብሉይ ኪዳኑን ከግብጽ የወጡበትን ስርዓት ለመፈጸም በግ ይገዛሉ። እነዛን ሁሉ በጎች ወክሎ ሊሰዋ የመጣውን ደግሞ በግ ሊገሉት ይፈልጋሉ። አላወቁም እንጂ ድርጊታቸው ትክክል ነው በእውነት። እና ሁሉ ከሚጠፋ አንዱ ይጥፋ ብሎ ሳያውቅ ትንቢት እንደተናገረ ፈሪሳውያንና እነዚህ ሽማግሌዎች ኢየሱስን ሊገሉት ፈለጉ። ልክ ነው፣ መገደል እኮ አለበት፣ መታረድ አለበት። ነገር ግን እውነተኛው በግ እንደሆነ አላወቁም። ባያውቁም ትንቢቱ ግን እየፈጸሙት እንደሆነ ስታዩ በጣም ነው የምትገረሙት። ክርስቶስን የተቃወሙት ሁለት ናቸው። አንደኞቹ ሉቃስ ይጽፍልን የካህናት አለቆችና ጻፎች ናቸው። ሁለተኛ ሰይጣን የተጠቀመበት የራሱ ደቀ መዝሙርን ይሁዳን ነው። በጣም የሚያስገርም ነው። የሃይማኖት ሰዎች ለምን ተቃወሙት? ኢየሱስን ለምን ተቃወሙት?
እውቀት በማጣት ነው በከንቱ ነው ወይስ ሰይጣን ተጠቅሞባቸው ነው? ሶስቱም ሊሆን ይችላል። እና ከአባቴ እንደመጣው ማንንም ያላደረገው ነገር ባላደርግ በገደላችሁኝ ኃጢያት ባልሆነባችሁ ሁሉን አሳያችሁ ለኃጢያታችሁ ምክንያት የላችሁ። ስለዚህ በቅናት እንጂ አሰተኛ ነው ብለው አይደለም። እና ኢየሱስ ሊያደርግ የተጻፈው ነብይ ሊያደርግ የሚገባውን ሁሉ አድርጎን ያሳያቸው። ነገር ግን የህዝቡን ትኩረት ስለሳበ የሱም ቅድስናና የንስሐ ስብከት ስላሳጣቸው ከፊታቸው ዞር ሊያረጉት ፈለጉ። አታውምን ዓለም ሁሉ ተከትሎታል ይያሉ ይቀኑበት እንደነበረ በአህያና ውርንጭላይቱ ተቀምጦ ሳለ ተናግሯል ራሳቸው። እና ሰይጣን እነዚህ ቅናተኞች ተመቸው ማለት ነው። እና እነሱን ተውሶ ሊያጠፋው ፈለገ። ነገር ግን ከህዝቡ የተነሳ ሊገሉታል ቻሉ። ታቃላችሁ እግዚአብሔር አንዳንዴ ሰውን በሰው ነው የሚጠብቀው። አሁን ትራፊክ ባይኖር ፖሊስ ባይኖር አዲስ አበባ ምን ትሆናለች ብላችሁ አስቡ። በጣም ከባድ ነው። እና ስርዓትን የሚያስፈጽሙ ስላሉ ጸጥና ለጥ ብሎ ህዝቡ ይገዛል እንጂ ዳኛ ፖሊስ ትራፊክ ከሌለ በጣም ቀውስ ነው ለወንበዴዎች። እና እግዚአብሔር ህዝቡ ኢየሱስን ስለሚቀበለው ሊገሉት ቢፈልጉም አልቻሉ። ለምን? ህዝቡ ነብይ እንደሆነ አምነዋል አብዛኞቹ። ስለዚህ ምቹ ቦታ አድብተው ህዝቡ ከህዝቡ የተለየ ቦታ አግኝተው ሊገሉት ቀያፋና ሐና ቤት ሴራው ተጎንጉኖ አልቋል። ታቃላችሁ ሊቀካህ ነው ግን በጣም ሴረኛ ነው። እንዲያውም ሮሜ 3:13 በከንፈራቸው ያመልኩኛል በልባቸው ግን በጣም ተንኮለኞች ናቸው ይላል። ምሳሌ 30:12 ንጹህ የሆነ የሚመስለው ሰው አለ ፍጻሜው ግን እንደዛ አይደለም ይላል። እና እነዚህ ሰዎች የሰይጣን መሳሪያ ቢሆኑም የተጻፈውን የትንቢት ቃል በኢየሱስ ላይ ይፈጽሙበታል። መቼም ክፉዎች የእግዚአብሔርን ሐሳብ አያቆሙትም። ታቃላችሁ ክፉ ሰዎች ክፉ ትንቢት ይፈጸምባቸዋል፣ ጻድቃኖች መልካም ትንቢት እግዚአብሔር ይፈጽምባቸዋል። ሁለቱም ለእግዚአብሔር ሥራ አያስቸግሩ የትንቢቱ ቃል እንዲፈጸም ምክንያት ሆኑ። ይሁዳ ነው ሁለተኛው በጣም የሚያስገርመው። ስለሱ ነው ትንሽ በዛርጌ የምናገረው። ሰይጣንስ ባህሪው ነው ይገርማል። አንተ እግዚአብሔር ልጅ ቀኑ ሳይደርስ ልታጠፋን መጣህን? አውቆታል ማለት ነው ማመሆኑን። ኢየሱስ በመስቀል ላይ ተሰቀለ ማለት ሰይጣን ምርኮ ተበዘበዘ አለቀለት እኮ ማለት ነው። ያቀዋል ኢየሱስን ወደ ሞት ሲገፋው ሰይጣንም ወደ መውደቂያው እንደሆነ ከያቀዋል። ለምን ታዲያ እንዲሰቀል ይፈልጋል ብዬ ራሴን ጠይቃለሁ። ምናልባት ባህሪው ስለሆነ ሊሆን ይችላል። ሰይጣን ለሚያደርገው ነገር ምክንያት አልባ ስለሆነ ይሆናል። እና ምንም ምክንያት የለውም ክፉ ለማድረግ። እና ስለዚህ ሰይጣን ባህሪውም ስለሆነ ቢያቀውም በመስቀል ላይ መሸነፉን ኢየሱስን ግን ወደ ሞት ሲመረው ነው የምታዩት። ነገር ግን ይሁዳ እንዴት ኢየሱስን አሳልፎ ሰጠው? በእውነት ብዙን ያጠናሁት ይሄን ለመመለስ ሁለት ጊዜ ነው የተጻፈለት። ይሁዳ ሐሳብ አገባ በሐዋርያቱ ሁሉ 11ን ቢሲሉት ይሁዳ ሻለ ሰይጣንም ገባበት ይላል። ኦ አልፎ የተሰጠን ሰው በምንም አታድኑትም። እና ይሁዳ 3 አመት ተኩል በአምላክ ተምሮ የሞተ ሲያስነሳ ያያየ ለምጻም ሲያነጻ ያያየ ኢየሱስን በ30 ብር ሸጦ አሳልፎ ለመስጠት እንዴት አቅም አገኘ? ላያምን ይችላል። ግን ኢየሱስ አሳልፋችሁ የምትሰጡት ማንነት እኮ የለውም በእውነት። እንደው የተፈጠረው እንኳን አእምሮ አለው ዳግም አልተወለደም ይሁዳ ብንል በጣም ትሁትና የዋሁን ጌታ አሳልፎ ለመስጠት አቅም ከየት አገኘ? ይሁዳ በጣም የሚያስገርም ባህሪ እንዳለው ታውቃላችሁ። 3 አመት ተኩል ከሐዋርያቱ ጋር ቢያገለግልም እስከ መጨረሻው ሰዓት ማንንም የጠረጠረ የለም ይሁዳ። ለምን? በጣም ስማርት ነው። አንዷ ሽቶ ጠርሙሱን ሰብራ አግሩን ስትቀባ ያለው ትዝ ይላችኋል፣ ለድሆች ተሽጦ ለምን አይሰጥም ይላል። በጣም የድሃ ተቆርቋሪ ሆኖ ስለሚቀር አትጠረጥሩትም ይሁዳ። በቃ የድሃ ተኮር ነው የምትሉት። ከእናንተ አንዱ አሳልፎ ይሰጠኛል ሲል ዮሐንስ በስተቀኙ ነበርና ደረቱ ላይ ተጠጋ። ከኔ ጋር በወጭት የሚያጠቅሰው ነው ሲል ይሁዳ በስተግራው ላይ ተቀመጠው ማለት ነው። ይሄ የሚያመለክታችሁ ከፍተኛ አመኔታ እንዳደረበት ኢየሱስም እንዳስጠጋው ነው የሚተረጉሙት። ስለዚህ ገንዘብ ያዥ አርጎታል፣ በማስመሰል ኤክስፐርት ነው፣ ንግግር ይችልበታል። በምንም አይነት አልጠረጠሩም ይሁዳ ከኢየሱስ በቀር። ይሁዳ የማያምን ንጹህ ያልሆነ እና የዳብሎስ ልጅ እንደሆነ ማንም አያውቅም። ግን ኢየሱስ አልፎ አልፎ ነገሩን ይገልጥበት ነበር።
تزيلاتشوال بيوهانس أسرار تارات لاي ليباس لنا برا لدوهش سستو سهون كشتو تسرق أو تشت أو ليسرق أنا إلنا يوهانس أنا ليبا أنا بري هدا مالتنا مانين يوم يا كريستوس كونفرانس أجل جلوت سو مبزات كما باو سنت سرق ألونجي سنت سو يدنا لايلا كونفرانس يد مياس باو غنزب تكورنو تكلم تكورنو كون جيل كامل مقرن يلا تهلو ليبا أنا يلوان اليوم يوهانس الدست سلسا صوست غير هلت أب سيد يسوس أنت ما تتبعني مالو no كل أشوكو نسوا هالناشو كغير أشوف بكر نقدر نقول كل أشوا ده لشو نسوا يالون وال هي بتأم سل يهود عندهن تايل لشو سل يعني بمعنى دين أشوا بموت أتبع مقبات غير أشوا دمي أدفسه هاتي أتبع تسرو هبرة أشوا نو يتقارده جنينيون أشوا بأمنة دين أشوا لابزانيو أشوا أول عندنا كأجر نسها بيلا تولي أسفل قاتو تشيلي هنا. جن كل لشوا دل لشوم نسوي على هونو ده هجمي على تولد والو. بلو بفليت سلا يهودا تناقرول. اليوم بيتروس هواري أسرع مرافع عند لا يتزيل لشوا. من فسك بس كورة دبته وهلا يوم تجمر أو مجلت سلا يهودا. يهودا تدلون بير تشومون بير تقطون بير كني عنداندو. نجر جن سلت عنون ليلاس أو يوسادات تبلون دتس عافة. وده راسو من قد هدول النا بتوات عقل قلوت ليلاس أو النمرد بلو يمزمرة داويد تكس نو يهودا بيتروس يتكسو إيه بيتروس يتكسو بمزمور متوزت أني لا يتعني تلاجوا تعدلوا نبر تقطروا نبر تمرتوا نبر تشموا نبر نجرجن تواتي لو نا ما تياسي تبالسوا يمثل إني على بيت يمرتوت نا إهلن بيتروس يتكسو تكس جن تناغرو يالچرسون 109 بقنف مزمورست قطر 16 هيداچو امبو በጣም የሚያስገርም ነው ዳዊት በመንፈስ ቅዱስ በመነዳት ጥንትና አርጎ ነው ጻፈው እና አንዳንዴ እንዲያውም አዲስ መገለጥ ገና የማጠናውንም አገኘው ይሄንን በ109 ላምብብላችሁ መዝሙረ ዳዊት እና ጠይቃችኋለሁ እኔ ይሁዳ ሚስትና ልጅ አለው እንዲያልኩኝ ጴጥሮስ እንዳለው ሚስቱን ይዞ ኬፋ ብቻ ነው የሚዞረው ብሎ ተጽፏል يهودا لجنا مستعلون دي جنا يمات أنا وبيهونم جن قدام ببلاشو مزمور داويد بكن في متوزت أنين داويد يتناكره مزمور متوزت أين كاس راس الدسجمرو اليوم كف بيجي لام بب كان دجمرو لام ببلاشو هاتياتنيا أفنى يتنكولنيا أف بلاي تلاك أو بنيا لنا بشنجلان دبت بلاي تناغرو بتلك الكببوين بكنتم تسلفو بني بودر قواتشو فانتا تقالون نيقنس اللي اللو بملكان فانتا كفون بودر قواتشو فانتا تقالان تنتن ملسو لن أهون ببزات يارغونا سلا عند سينا قرال بلايو هاتياتنيا شوم سيد آن بك أن يتكم بتمواقتا قزي تررتو يوتا سألوتو هاتياتو نبت زمانو چو تکیتی هنو شما تو لیلایو سادو لجو چو داد دگی هنو میشتو مبلت هن لجو چو تناآت او یک بز بز ویلم منوم کسفر آچو میبر رو باله دانی آلون هول لیبر براو انگ دو چم دکامون هول لیبز بزود یه میاگز واقعی لد داد دگ لجو چو میرا رای نور لجو چو یتفو باند تو لد سموی دمسس یا با تو چو آتی آت بگذاری فیت تاسف یه ناتو ماتی آت هت دمسس بگذاری فیت هول گذی نور مت تاسف یا کم دریت فا مرات يادرك زند على السبب. شجرني أنا مسكينو لبوا يتسبروا ونسو يقدر زند على السدد. مرجع من ودده ورسومة أش بركة على مرة أمكار سرعك أش. مرجع من اندلبس لبسات اندوها ودانجتو اندك أوقات ودات أنتو جباش. اندمي لبس أو لبس كل كذي اندمي تاتك أو تتكي هنا. يسرى كجزاير زند بمئات ألوين بنفسهم لا يكفو بمن ناقرونه. إياه لا. داود يتناقرونه. تلفو بيتروس شو ما تون يسدو برو. يس أفعل، ناهي يهودا، سلمن إندزي، جيتاو ناس على الفوسات أو، عند أردت أمست أمراج أجلس أشوف، نان تجن عندون من البات لباتشوا كبروا ما منت شل الله شو، كروما ناس عياوت أنا البلوت أبكوت أبكوت أبكوت، ناس أسلالاوت أشوا يهونن، من البات بزوج يبيرتن يشلهونو، من البات يي يسوسن سلطان أن ناس أستو.
ينكسنا تورنتون انديجمرو لما ادرغناونا برومانو تادروش لاي انديو ما عنده وانجيل من يلال بسلاسة عبر تواولو اني قنجون مسماو السونو علاچو سلازي بغيت ساماني باتاكل تسفرا چر بالبوتا هيدو سامو يساو الليج بمساما سالفة تسات عالهن عالو برغت مسامو يفكر يمسال انجي ملكتنو لنسو يهودام كأجاتشو اندالا ملتا بايقزي فتمو هيدو براتشون انقوالاچو يراس قد يالو بتنو تانق امو تهيلا عون ياتشب بوتاني فلوكوت كأجاتشو اندالا ملتا بايقزي سلازي من تبقونا بير بتولين اني غنزبين كيسي كتالو بمسام اصال فيسات اچوالو ليزو تسيمتو عملتو بتعمرات يهيدال بلونو نالكو لمن تزيلا اچوال بغزا كتماو سي سبك ሊገሉት ከተማው ተሰርታው ዳለችበት ተራራ ሲወስዱት በመካከላቸው አለፈ የሚል ቃል ተጽፏል አሁን ግን ለሰው ልጆች ሁሉ እንደሚሰቀል ስላልገባው ተአምራዊ ማንነቱን ተጠቅሞ ያልፋቸዋል ገንዘቤንም ኪስ ያረጋሉ ብሎ ሰይጣን ሸወደውን ያላቀ ምናልባት እግዚአብሔር ለዚህ መደበው ማን ያቀር የገንዘብ የፍቅሩ ኃጢአት ጽዋ እየሞላ ለዚህ ክፉ ትንቢት መፈጸሚያ አደረገውን ይመስለኛል ብቻ በእነዚህም በዛም ይሁዳ ንሳ እንዲገባ እድል የሰጠው ይመስለኛል ከናንተ አንዱ ሌባ ነው ድንግጥ ይላል ነገም ከመባው ይሰርቃል ከናንተ አንዱ ሌባ ነው ድንግጥ ይላል ነገም ይደግመዋል እንዲያውም ዳዊት ችግረኛን ሰው ይራገም ነበር ጉሮሮውን አንቆ ፍርድ ቤት ያበደርኩን ስከናራጣው አምጣ የሚል ማንነት እንዳለው ታያላችሁ አረ ይሁዳ ግዜ ሰጠኝ የምን ግዜ ነው ተከፍላለ ይለው ከዚህቹ ከመባው ሰርቆ ባራጣ ያበድር ነበር እንዲያልኩ በጣም የሚያስገርም ነው እና አባክ ያለ ቢለምነው በምንም አይነት በጣም የመራገም ልብስን እንደመለበስ ቀላል ነው ልክ ውሃ እንደመጠጣት ነው ለሱ ችግረኞችን ያሳድዳቸው ነበር ይላል በኢየሱስ ላይ የሌብነቱ አረፈ እንጂ ይሁዳ ከልጅነት ጀምሮ በማህበረሰብ ውስጥ ብዙ ማጭበርበር ውስጥ የገባ ይመስለኛል እና ሰነድ በመደለዝ በማጭበርበር እንዲደላሎች ሆና ብላክ ማርኬት ምን እንደምትሉት አይነት በጣም አክቲቭ ነው ሰው ግን አያቀበትም ሆኖም ዳዊት በመንፈስ ቅዱስ ኃጢያቱ እንዴት ያደገ እንደመጣ የገንዘብ ፍቅር ያያዘው ሰው አፍጋኒስታን ተራራ እንደተደበቀ ነው በጣም ከባድ ነው ሰው ለማዳ የኃጢያቱ ሁሉ ምንጭ ነው ታቃላችሁ አይንን ያሳውራል ራስን በብዙ ስቃይ ይወጋል ከሃይማኖትም የሚያስት ነገር ነው እና ይሁዳ አይኑ ታውሯል በገንዘብ ፍቅር እና ምረት ሊያደጋል ወደደም እንደ ልብስ ለበሰው እንደ ውሃ ጠጣው ቀለለው ይላል ይሄን በማረጉ ይሁዳ ነገር ግን እርግማኑ ለሱ ብቻ አይደለም ታቃላችሁ ጴጥሮስ ሲናገር ተሰቀለ እና ገመዱ ተበጠሰ ይላል ገመዱ ለምን ተበጠሰ? እሺ ኒያውን ተሰቀየ ገመዱ ቢበጠስ በግሬ ኮኖ ሞድቀው እሱ ግን በጭንቅላቱ ወደቀ ምን ገለበጠው ላለው ከዛ አንጀቱ ተዘረገፈ ይላል ምን ዘረገፈው? የሚገርማችሁ በአይሁድ ያሉ ሁሉ አወቁት ይላል 1 ሚሊዮን ህዝብ ቴሌቪዥን የለ ፌስቡክ የለ እኮ እንዴት አወቁት? የፋሲካ በዓል ስለሆነ ለበዓል ወደ ቤተ መቅደስ በሚሄዱባት መንገድ ላይ ሊወደቀው ማለት ነው ወይ ጉድ አንጀቱ ተዘረገፈ ይሄ ሐዋሪ አልነበረም እንዴ አቤት አንገቱ ተቆረጠኩ እያሉ ወሬው ባጭር ጊዜ በሁሉ ህዝብ ደርሶ ነበር ተፈጦ ጣላቶ ነው ማለት ነው ከባድ ነው በእውነት የተፈጦ አደጋ ሁሉ የኃጢያት ውጤት ነው ማለት ይግን አይደለም ሆኖም አንዳንዴም ሊሆን ይችላል አቢሴሎም ዛፍ አንቀው ይላቸዋል ዛፍ እንደሰው ሊያንቀው ይችላል በላአምን አህያዋ ከግንብ ጋር አጣጋጩ ሊል ይችላል በመጽሐፍ ቅዱስ ዳታንና አብኔርን መሬት ተከፍቶ ዋጣቸው ይላል ተፈጥሮ ራሱ እንደ ፖሊስ ያሳደደው ጀመረ እና የተፈጥሮ አደጋ ግን ሁሌ ከዚህ ጋር ማገናኘት የለብንም በእውነት እና አላዛር በቁስል ታሞ ነበር ጳውሎስ ፉኝት ነድፋው ነበር የምታውቁት ነው ኢዮብም በጣም ከባድ ቁስል ተመቷል ለሁሉ ባይሰራም ለይሁዳ ግን ሰርቷል ከእርግማን ጋር የተገናኘ ይመስለኛል እና ሌላው ሹመቱ ሌላ ይውሰዳት ና ከባድ ነው ታድሎ ነበርኩ የመንግስተ ሰማይ 12 በሮች አሉት አንዱ የይሁዳ በር ሊባል ታድሎ እኮ ነበር እና የክርስቶስ ሐዋርያ የሚል ማዕረግ ተሰጥቶት ነበር
የማይጠፋውን በሚጠፋው ለወጠው ሳኦል ተቀብቶ እኮ ነበር ዳዊት ወሰደበት ታቃላችሁ ሳምናስ ተቀብቶ ነበር ኤልያቄም ወሰደበት እና ይሁዳ ታድሎ ነበር ተቆጥሮ ነበር ተሹሙ ነበር ተፈጥሮ አደጋ መሆኑ ሹመቱ መወሰዱ ብቻ ሳይሆን ለቤተሰቡም የቦምቡ ፍንጣሪ ይደረሳቸው ይመስለኛል ሼሩ በይሁዳ ትንቢት ከሆነ ወይ ሐዋርያቱ ሳቅ ያስቀመጣት ሴትና የወለዳቸው ልጆች አሉ ወይም ያልተጻፈልን ሚስት አለች ማለት ነው እና ወላጆቹ ይቅበዝበዙ ኃጢያታቸው አይደምሰስ ይላል ምን አረጉ የሰረቀ እሱ አሳልፎ የሰጠ እሱ ወላጆቹ ለምን ይቀጣሉ አይደለም የሾላ ፍሬ ከሾላ ዛፍሩ ቋይውድቅ ይላሉ አንዳንዶች ይሁዳ እንዲሆን አስተዋጽኦ ያረጉት ወላጆቹ ናቸው አልቆነጠጡትም ምሳሌ ያሉት ማለት ነው ስለዚህ እንዲህ ያለ ጌታውን የሚሸጥ ሰው በአንድ ጀምበር አይደለም በቃ አባትና እናቱ ጎሸኔ ጀግና ይሉታል እነ ጴጥሮስ ዶሮ መግዣ ይላቸው እሱ በሬ ገዝቶ ይመጣል ከደሞዝ በላይ ጌታ መጣው አይሉት ይመርቁታል ማለት ነው አጅሬ ስለዚህ ቅጣቱን አገኙ አብርሃም ስም አብርሃም ነው አብርሃም ይባላል ለምን ልጆችህን ጽድቅና ፍርድ በማረግ የእግዚአብሔርን መንገድ እንዲከተሉ ስላደረክ ነው ኤሊ ክንድህን ሰብራለው ለምን ኃጢያ ሲያደርጉ ያየ ዝም አልካቸው ከኔ ልቃ ከበርካቸው ታቃላችሁ ታሪኩ ስለዚህ ነሐና ሳሙኤልን ወለዱ ነንበረው ሚካኤል ሙሴን ወለዱ እነ ዘካርያስ ዮሐንስን ወለዱ የጢሞቴዎስ እናት ስካያቷ ጢሞቴዎስን ወለደች የይሁዳ አባትና እናት ደግሞ ይሁዳን ወለዱ እንደዚህ እርጉም ልጆች ሁሉ የወላጆች ችግር ናቸው ግን ማለት አይደለም በጣም መጠንቀቅ አለብን በእውነት ሳሙኤል ያነነውር ቢሆንም ልጆቹ ጉቦ ይቀበሉ ነበር አንዳንዴ ከምትቆጣጥሩት ጭ ሊወጡ ይችላሉ ሁላችን መኮነን የለብንም የይሁዳ ወላጆች ላይ ግን ስለተጻፈ ነው የተናገርኩት እንጂ ሁሉንም በጅምላ ለመፈረጅ አይደለም ሚስቱንም ትለምን ማንንም አይስጣት ትበርበር ትባረር የሚል ቃሎች አሉ ለምን አልኩ አይኔ ይሁዳ ይሄ ልብስህ አላማረኝም ይሄ ደሞዝ ኪስም አገኘው ቦርሳ እኔ አላማ ከየት ያመጣ ነው ከመባት ሰርቃለህ እንዴ አላለችው ማለት ነው ታቃላችሁ ናቢያ ከናባል ጋር ይተባበሩ ሐናና ሰጲራ ግን ይተባበራሉ እንቢኮ ማለት ይቻላል ተጣበቁም ይባለው ለቃል ኪዳን እንጂ ለኃጢያት እኮ አይደለም እንቢ ማለት ይቻላል ባልና ሚስት ሆኖ እነሱ ግን ተባብረዋል አካብና ኤልዛቤል ተባብረዋል አካብ እንቢ አላለም ኤልዛቤልም እንቢ አላለችም ስለዚህ በይሁዳ ላይ ለሚደርሰው ሼር አላት ልክ እንደ ሐናና ሰጲራ በኃጢያት ውስጥ ስለነበረች ሊሆን ይችላል አሁን የነገርኳችሁ በአዲስ ኪዳን አልተጻፈም ይሁዳ እንዳገባ መዝሙረኛው ዳዊት ከየት አመጣው አብረን እናጠናዋለን ወደፊት ምናልባት ቴዎሎጂያንስንም ጠይቃለሁ ተሳስቼም ከሆነ ቅርታ ጠይቃለሁ ግን እንደዚህ ነው መሰለኝ እንዴ መዝሙረ ዳዊትን ሳነበው 109 ሙሉ ክፍሉን ሳነበው ስለሚስቱ ስለልጆቹ ከየት አመጣ አብየን ሆኖ ጴጥሮስ ለምን ትዝ ብሎ ይሄን ጥቅስ ጠቀሰው አልኩ እሺ በፋንታው ይሹም ሳይሆን እያንዳንዱን ዲቴል መንፈስ ቅዱስ አምጥቶለታል ያለ ምክንያት አይመስለኝም ሶስት አመት ተኩል ያያየው እንዳላየው ዝም ብልም ለብነቱ ከኔ እይታ ውጪ ስለሆነ አይደለም ወይም በኃጢያቱ ተመችቶኝ አይደለም ፍቅሬንና ትዕግስቴን ለመግለጥ እንጂ ፍትህም በይና አምላክ ነኝ አልመለስ ላለ ይኸው አልፎ ይሰጣል ፍጻሜውም እንዲህ ነው ጴጥሮስ ገብቷል ስለዚህ አንጀቱ ስብከታለሁ አንገቱ መቆረጡ ስብከታለሁ ለነ ጴጥሮስ እና በፊሊጶስ የተባለ በሰማርያ ወንጌል ሲሰብክ ጴጥሮስና ዮሐንስ ሰምተው ሊያግዙት ሄዱ ሲሞን የተባለው ጠንቋይም ለጴጥሮስ ብር አመጣለት እዚላቸዋል እጄን የምጭንበት ሁሉ መንፈስ ቅዱስ እንዲሞላ ይሄን ስልጣን ስጠኛለሁ ትዛለው ብር ካንተ ጋር ይጥፋል ይሄው ከቴዎሎጂ ትምህርት ቤት አይመጣ እንዴ ያለ አቋም በተግባር ስላየን አንዳንዴ እግዚአብሔር በአንድም በሌላም ይናገራል ታቃላችሁ ሙሴ ከምድር ሁሉ ይልቅ ትሁት ነው ይላል ይሄ ትህትና መጻፍ በማንበብ ብቻ አይመጣም ትዚላቸዋል ፈርዖንን ሙሴ ያያየን ይከተከተው እንዲያው የኤርትራ ባህር በበትር አሰመጣቸው ሙሴ እና ምን አለው እግዚአብሔር የፈርዖን ጄነራሎች እየዋኙ ያመለጡ እንዳይመስሉ ተመልሰ ያያቸዋል እያንዳንዱ ውሃ የጠጣ እንደከበሮ ተኝቶ
يقول لأني إن دزيني يقول ما سالف بتشاس هون هود نفتشي ما استني مني لا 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 موسى كويت مرتنا بقوله إن ديت بلو بتي بتي جازر موسى أيقون أبراهام بترى رأيت قومنا نجم ما سايها لي سماين كفتشي رأيين بجال تسرى كتما دل ما ساي هات إعات هرجو كتما بدني سجل بتوتال أبراهام بترى رأولي هونه سدوم جمورا ستكات لايين أرجع زيابير أفرون إن ديت قلب بتعلندي قلب بتعلوك يقول لما بارك بتشاس هون ما قلب بتمني عليك أني ما كوكو بركة إنه فكر إنه ليه لام قلنا لني أبرش أنبي كعلي يقول إن السماء مدرون ما قلب بتله أنتي نادي أنتي ناي أبراهام أبيت لجنس أبوه نا بالله الناس أتيزو أي بق عليك تجرز بالجو تانت علي تولو إن دزان أي توال مالتنا يا يهودا ما ننت كبرون سياس ملص يسأل كأقوامون بدهم بني كباشون نبي تروس أرى داويت ساول يتنفر أفر لنا من تافل منونو أرى إمرأة كله تزرق ركوني أغان انت مسلي الناس بغانا إذا دردر اللت أشي بلو بغانا إذا بيت من قسط من تافل ومبر تزاقات جلت بغانا يدردر سيايو ينفر أفر أرى كود منفس كدو سيرك اندينو اندي اندينو داويت أيو زنبلو مزمر بيتشاد اللهم أني شاشو مالت إيو لندايت نوم تنفر أفر يسبكوا كون هاتي أسيا رج يسأل ليه تزلا شوار جيتهوي يفلكهم قطعي من فسنات تصدبين لمن على يتوس صدب تنعتون عليك كتبات وتشاولوا عندنا كتبات توقعات داني اللي تجي تود دسوي تبالو لمن دينه نابو كده نصور سبات تامت عندها يا سارسي بلايتو عليك دانيل بمن تعطونا يورك زرق في الأرض اللي سوس سلطان لست بتعرب راسنا ميلا هاي قبطو تال يا نابو كده نصور ليج بلت آسوري بالا تاك الله نا يا نوايا تاك الدسات باك زيابير زيتي تاك أبوت ماركوا تشونا بار سلا سرائي لها تياتري تماركوت نا برجوكو قوالا نسو كاك زيابير بيتي تماركوتن يورك صبوهو چامتو لنيا كذلك بنسو متى تاسي جمر تات متى ماني تيكيل فارس تسافبت يو غبو جمع تفتا ترقمونو كوية قوم تنكة تنكة نا دانيلي ترقم اللهالوت سي ترقم لا تجيلا شوال هو يبرازر يتمزنك قللك من قصة تكفل مالت لمن قند درس بلنقر بابا تاتمار عندها ياسار سيبلا اني كو تامر ريو لتقزي چالو منن بايبل كو اسفل لقهم نوايات قدساتون كسيتنيا داري قد تتطابت على برازر كابات من مارسي دبا باليهين كترقوم كلين يورق زرقف ستعالو لم آراني الفلق قن ترقوم اللهالو برازر عبيت داني ايش تمرت زنبلو جيبه مجانا المتاج برازر امي الفبت كتباتو چاو كتار قنم ياسكي ودك رام ودك انيم عاسكو تمروار مالتنا موسى داتان النابينور عينو يايه وده سيقول شي قويتو بطعم ميسفر عملاك لهون لمن موسى توتا يقولو لالو بقونت انا لن يهودا اكزابير بقالونا بمنفسو بيستمرم بقرقن بجاتشو تعمر سيهو سو سي بزا قنزب سي بزا بجاتشو انداي زرقو اذلم قستاوس كبتر سو زيت النش انداي كباتر تكركنا ميا قبو أباك سمونو كون نزالي النبا كان زب ستوين نستعجو سلطان ستوين لا من دينم يفلقو ها بيتروس نزيال النبا نا كيهودا تمارو مالتنا عواريات نا يهودا فسعاميو على مارا نا نزي كريستوس تاك عواميو عندن يا حيمانو سووش ناچو ولتن يا يهودا نجرجن لولتهم بتأم أدقين يعني بره. جن تاريخه بزيه على قومهم. بمرافع ولد كتر سبات لاي. سلا جيتارات هنا كرا. تقول الله شو جيتارات؟ هنا إسرائيل وش كجبس أو طبتن يفاسيكا بقى. يسوسم لما أكبر. ونتنيا يفاسيكا بجند هنا. كذي وعلى ما نم لا يرد. تفز أمليل. بسوا لعندهم لزلالهم. ليش سوا؟ بتأم مياس قرم سرعات. لدينا كقول.
እንዲያውም ታቃላችሁ በመጽሐፍ ቅዱስ ይሄን ብቻ ነው ያ የነበብኩት ኢየሱስም ይላል እዚህ ምራፍ 22 ላይ ቁጥር 14 ላይ በጣም የሚገርም ቃል ነው የተጻፈው ቁጥር 15 እርሱ ከመከራዬ በፊት ከናንተ ጋር ይህን ፋሲካ ለበላ እጅግ መኝ ነበር የትም ተጽፎ አታገኙ አምላክ እጅግ ሲመኝ ምን ምስጢር ቢኖረው ነው እጅግ ሲመኘው የነበረ ይሄን ራት ነው እና ጴጥሮስ ራሱ አልገባቸው ምን ማለት ነው ወይ ነው እንጀራ ነው ምንድነው እጅግ ያሰመኘው ምን ምስጢር ቢኖረው ነው ይላሉ ነገር ግን ይሄ ቅዱስ ቁርባን ለብዙዎች የኃጢያት ስርየት ከሰይጣን የሚያመልጡበት እና ብዙ በረከትና ብጽዕና እንዳለው ኢየሱስ ያቅ ነበር እነሱ ግን ላያውቁ ይችላሉ ለጊዜው እና ይሄ ቅዱስ ራት ዝግጅት ይፈልጋል ታውቃላችሁ የመጀመሪያው ዝግጅት ቁጥር 7 ላይ ኢየሱስ ያላቸው ላምብ ፋሲካንም ሊያርዱበት የሚገባ ቂጣ ባል ደረሰ ጴጥሮስና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው ሁለት ሰዎች ነው ላከው ሉቃስ ብቻ ይመስለኛል የጻፈው ጴጥሮስና ዮሐንስ ኢነር ሰርክል ውስጥ ያሉ ሰዎች ናቸው እንደምታውቁ እና ለልዩ ሚሽን ብዙ ጊዜ ተጠቀምባቸዋል ደብረ ታቦር ቢውስጥ ሙታን ቢያስነሳ እነዚህ ሶስቱን ነው ጴጥሮስ ዮሐንስና ያዕቆብ እና ጴጥሮስና ዮሐንስን ራት እንዲያዘጋጁለት ላካቸው ማለት ነው ዝግጅት ይጠይቃል ቅዱስ ቁርባን ዝም ብሎ ድንገት መታረገው እንዳልሆነ እና የት እናዘጋጀልህ አሉት አይ ዝም ብላችሁ ስትሄዱ አንድ ወንድ በገምቦ ውሃ ተሸክሞ ታያላችሁ በእስራኤል እኮ ወንድ ውሃ ይሸከምም ታውቃላችሁ ይሄ ልዩ ወንድ ነው እና እግዚአብሔር ለዚህ ብቻ ያዘጋጀውም ይመስለኛል ዝም ብላችሁ ተከተላችሁ ስትሄዱ አንድ ቤት ውስጥ የቤቱን ጌታ መምህር የፋሲካን በግ የተላዘጋጅራት በሉት ፎቁ ላይ የተነጠፈ ስጋጃ ያለው አዳራሽ ያሳያችኋል ለምን በሚስጥር ተጠበቀው ጴጥሮስና ዮሐንስ ራሳቸው የትኛው ቤት እንደሆነ አያውቁ ይሄ ነገር በጣም ሚስጥር እንዳለው የተዘጋጀ አዳራሽ እንዳለው ምልክቶች ሁሉ እንዳሉ ታያላችሁ ለምን በሚስጥር ተጠበቀው የራሴ ግምት ይሁዳ ሰምቶ እንዳይረብሽ ይሆናል ምናልባት ሊጠቁም ተማምሎ ስለነበረ ቅዱስ ራቱን ያበላሻል ካወቀ እና በሚስጥር ነው የተደረገው በጣም ጥንቃቄ ይፈልጋል የጌታ ሰማኒን ሚስጥር አላደረገውም ሰዓቱ ስለደረሰ የጌታን ራት ራሱ የት እንደሆነ ይሁዳ ማያቅ ድንገት ነው የተጠረው ለመጠቆምም እንዳይችል ተደርጎ ነው ማለት ምናልባት እና ዝግጅቱ ምንድነው እንደምታውቁት ነው ቆሮንቶስ ላይ ጳውሎስ በግልጽ ጽፏል ራሳችን እንድንመረምር በርግጥ ቅዱስ ቁርባን ለብዙዎች የኃጢያት ስርየት የተሰጠ ነው ምንም ወይኑ ወይን ቢሆንም ህብስቱ ህብስት ቢሆንም በውስጡ ግን ቅዱስ ሥጋና ደም እንዳለው በቃሉ የተቀደሰ እንደሆነ መጽሐፍት ይናገራሉ እንኩ ይህ ለብዙዎች ኃጢያት የሚፈስ ደሜ ነው አራት ነጥብ ይሄ ለብዙዎች የተቆረሰ ሥጋዬ ነው አራት ነጥብ በቃ ኢየሱስ ስላለው እንዳለው ነው እኛ የምንቀበለው ታውቃላችሁ ስለዚህ በወይንና በህብስት ውስጥ በላይ በውስጥና በታች የክርስቶስ ሥጋና ደም ህልውናው አለበት የክርስቶስ ፕሬዘንስ አለበት ብለን ነው እና ልዩ ስርዓት እንደሆነ የተነገገው ዝግጅት ይጠይቃል ማለት ነው ለኃጢያተኞች እንጂ ለጻድቃን አይደለም የተዘጋጀውኩ ከቅዱስ ቁርባን እንድንርቅ ምንም የሚያበረታታ የለም ግን ኢየሱስን አምነን የምንወስደው ሥጋና ደም የኢየሱስ መሆኑ ገብቶን ኃጢያተኛ መሆናችን ገብቶን በትህትና እንድንቀርብ ነው ጻድቃንን የሚያጸድቅ ሳይሆን ኃጢያትን ስርየት የሚሰጥ እኮ ነው ሆኖም በዝግጅትና በአክብሮት ይሁን ይገባል የቆሮንቶስ ሰዎች ይሄ ስላልገባቸው እየበሉ እንጀራ ሀብታሙ ብዙ ይበላል ዳው ትንሽ ይበላል በሀብታቸው በትዕቢት ሲያደርጉ ደከሙ ታመሙ ሞቱ አንቀላፉ ግን እኮ ለህይወት ለኃይልና ለፈውስ ነው ያለ ጥንቃቄ ስላረጋችሁት ነው ይያለ ጳውሎስ ይገሰጻቸው ጀመረ ኢየሱስ ስለዚህ እጅግ ስናፈቀው ያለው እንዲህ ቀላል ነገር እንዳልሆነ ለነግራችሁ ፈልጋለሁ አምላክ የናፈቀው የብሉይ ኪዳን ሁሉ ፍጻሜ የተደረገው ቅዱስ ቁርባን እግዚአብሔር በቃሉ ያወጀው ቅዱስ ምስጢር ነው በአይን የማይታይ ጸጋ ውስጥ አለው ማለት ነው ስለዚህ ወይኑን ተቀምሰዋለህ ህብስቱን ትበላዋለህ እኮ ግን በአይን የማይታይ ኢየሱስ በቃሉ የቀደሰው ጸጋ ውስጥ እንዳለ እናምናለን ማለት ነው ከጌታ ቃል የተነሳ
እንዴ በረከቶቹ አንዱ የኃጢያ ስርየት ይሰጣል በግልጥ ኢየሱስ ማቴዎስ 26:29 ላይ ለብዙዎች የኃጢያ ስርየት የተሰጠ አለቀ ስጋዬን ይበላ ደሜን ይጠጣ ለዘላለም ህይወት ይጠበቃል የኃጢያ ስርየት ብቻ ሳይሆን ህብረት ፌሎሺፕ ነው አንደኛ ቆሮንቶስ 11:17 ከናንተ ጋር ይሄን ራት ልበላ በጣም ተመኝቼ ነበር ከዚህ በኋላ እንበላው በእግዚአብሔር መንግስት ነው ምናልባት በሺው አመት መንግስት ነው በመንግስተ ሰማይ ስለ ቅዱስ ቁርባን ያሰብን መታሰቢያ ምን በላው ራት አለን እኔ በጣም ምስጢራዊ ቃል ቢሆንም ግን ከቅዱሳን ደግሞ ከኢየሱስ ጋር ፌሎሺፕ እናደርግበት አንድ ሰው ደውሎ ጠራኝ ቤቱ እና ባስቸኳይ ናለኝ ምን ነው ስለው ከባድ መስሎኛል በርግጥም ከባድ ነው በኋላ ሳስተውለው ሚስቴ ከኔ ጋር ምግብ መብላስ ካቆመች አንድ ስንት ቀኗ ነው አለኝ እና በጣም ቅር ያለኝ ህብረታችን ስለቀነሰ አብራኝ እንድትበላ ንገርልኝ አለኝ ወይ ጉድ አልኩ እንዴት ነው ተረዳው አልኩኝ በርግጥም ነው ተሆነ አብረስት በላ እንጀራ ብቻ አይደለም ምትበላው ይሄ ስጋ በማዕድናት እንደሚበለጽጉ ፌሎሺፕ ለነፍስ የምታገኘው በማዕድ ውስጥ ነው ድሮማ እናቶች አንድ ክብ እንጀራ አርገው ነበር አሁን ቆራረሱብን ፈረንጆቹ እንዴት እንደሆነ አላውቅም አንድ ገበታ ስትበላ ህብረት በጣም ምስጢራዊ ነው በእውነት እንዲያውም ያጋንንትን ገበታ የሚበሉ ካጋንንት ጋር ህብረት አላቸው ይለምን የክርስቶስን ስጋ ስንበላ ከክርስቶስ ጋር ቆ ህብረት አለ እኔ የምበላ የክርስቶስ ስጋና ደም አንተ የምትበላው የክርስቶስ ስጋና ደም ነው ሁለታችንም ውስጥ ያ ቅዱስ ስጋና ደም ሲገባ እርስ በርስ ያስተሳስረናል ወደ ሰማይ ከጌታም ጋር ፌሎሺፕ እንዲጨምር ያደርጋል ይሄን እኔ በህይወቴ ቼክ አድርጌያለሁ ቅዱስ ቁርባን ባልቆረብኩባቸው ወራት ስደክም ስጋ ደሙን ስቀበል ደሙ ስበረታይቻለሁ በእውነት ነው ማለት በጣም ልዩ ጸጋለሁ በቃላት መግለጥ አይቻል ህብረትን የሚያድስ ነው ስለዚህ ኢየሱስ ሲሄድ አንድ ሐውልት እሱን የሚመስል ተክሎ መታሰቢያ አዳራሽ ሰርቶ ወይ ዛፍ ተክሎ አይደለም ሄደው የሱ መታሰቢያ ያደረገው እንጀራ መቋሰል ነው ተአምር ነው እና ምናልባት እስቲ ሞክሩት አብራችሁ ማትበሉ ባልና ሚስት ህብረታችሁ እንዴት እንደማይጠነክሩ እና ምግብ ውስጥ ህብረት አለ ከናንተ ጋር ልበላ እመኘው ነበር ይላል ሌላ ሞቱን የመናገር ምስጢር ነው እንደምታውቁት ይሄን ቅዱስ ስጋ በበላችሁ ጊዜ ሞቱን ትናገራላችሁ ይላል በግልጥ ምን ማለት ነው ሁሌ ኮንፈረንስ ሁሌ መዝሙር ከሆነ መስቀሉ ከአምሮ ይጠፋል እና ስጋ ደሙን ስትቀበል ግን ለካ ለኔ ተቆርሷል ለኔ ደሙን አፍስሷል ይያልክ ለማሰብም ይረዳል ለመታሰቢያ ያድርጉት ያለው እሱ ነው ለመታሰቢያ ብቻ አይደለም አንዱ ግን ብጽህናው ለማሰብም ይረዳል ስለዚህ ስጋና ደሙን በወሰድን ጊዜ ሁሉ የክርስቶስ ሞትና የቆረሰውን ስጋና ያፈሰሰው ደም ሁሌ በአይነ ህሊናችን እንዲሳልም ተፈልጓል አንደኛ ቆሮንቶስ 11:26 ይሄን ነው የሚለው ታላቁን ራትንም ያስታውሰናል በእግዚአብሔር መንግስት ከናንተ ጋር አትበላለሁ ብሎ የነገረን ብጽህና በናፍቆት መቼ ነው ብለ እንድትጓጓ ያደርጋል እንዲሁ ስጋና ደሙን ስትቀበል ባትናገር ራሱ ለሚያዩ ወንጌል ተሰብካለ እነዚህ የሰው ስጋ ይበላሉ እንዴ ምንድነው ስጋ የሚበሉት አይ የሰው ስጋ እኮ አይደለም ስለኛ የሞተው ደሙንም ያፈሰሰው ስጋውን የቆረሰው የኢየሱስን ስጋ ነው ለሰዎች ወንጌል ተሰብካለ ስጋ ደሙን ስትቀበል ማለት ነው ይሄን በተቀበላችሁ ጊዜ ሁሉ ሞትና ትንሳኤ ሆን ሞቱንና መከራውን ትናገራላችሁ ተብሎ የተጻፈው ለዚህ ነው እንግዲህ ጥሩ ሰዓት ላይ ነኝ አሁን የጌታ ተቃዋሚዎች የሃይማኖት ሰዎችና ይሁዳ ነው በእነዚህ ውስጥ ሁሉ ግን ኢየሱስ አገልግሎቱን በርግጥ አላቆመም ስለመጨረሻው ራት ዝግጅት ይጠብቃል መናፈቅ በረከቱን መጓጓት ይጠይቃል ስለሞቱ የኃጢያ ስርየት ያገኘን ያንን ራት እንድንጓጓ የሚያደርግ ብጽህና ውስጡ አለው ማለት ነው እንግዲህ ከዚህ ክፍል ምን ቀረልን በእውነት በጥያቄና በመልስ ውስጥ እንድንወያይ ጊዜ ዛሬ እሰጣችኋለሁ ማለት ነው። ቅዱስ ቁርባን መቀበል የሚገባው ማን ነው? የቅዱስ ቁርባን በረከቶች ምንድናቸው? ቅዱስ ቁርባን የሚያስገኘው ቅዱስ ቁርባንን ቁርባን የሚያሰኘው ምንድነው? ከዛሬው ትምህርት እንጀነራል ምን ቀረልህ አይነት ነው።